ሰላም ሰላም ጤና ይስጥልን የተከበራችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዛሬ ዕለተ ቅዳሜ ሚያዝያ 16 ቀን 2013 ዓ.ም ተመረጠ ብሩህ ቀን እንዲሆንላችሁ እየተመኘን በሸገር ታይምስ መረጃችን ወደ ያዝናቸው ጉዳዮች እንወሰዳችሁ። ብልጽግና ፓርቲ አብንን በመርጫ ቦርድ እንዲታገድለት ክስ መስርቷል። ይህንንም ተከትሎ መርጫ ቦርድ ለአማራ ብሔራዊ ንቅናቄ አብን የመጨረሻ ማስጠንቀቂያ ሰጥቷል። የተከበራችሁ የሸገር ታይምስ ቤተሰቦች ከዚህ ቀደም በኦሮሚያ ክልል ለብልጽግና ፓርቲና ለጠቅላይ ሚኒስትር ዶክተር አብይ አህመድ በተዘጋጀ የድጋፍ ሰልፍ ላይ በብልጽግና ፓርቲ አመራሮች መሪነት አብንና ባልደራስ በይፋ መወገዛቸውና ጸረ ኢትዮጵያ እየተባሉ መረገማቸው ይታወቃል። ይህንንም ተከትሎ ምርጫ ቦርድ ማስጠንቀቂያ ሰጥቶ ነበር። ከሰሞኑም በአማራ ክልል በተካሄደው ህዝባዊ የተቃውሞ ሰልፍ ላይ ብልጽግና ፓርቲን የሚያወግዙ መፈክሮችና በአንዳንድ አካባቢዎችም የብልጽግና ባነሮች በሰልፈኞች መቀደዳቸውን ተከትሎ ብልጽግና ፓርቲ ክስ መስርቷል። ምርጫ ቦርድም በብልጽግና ፓርቲ የደረሰውን ቅሬታ መሰረት በማድረግና በአማራ ብሔራዊ ንቅናቄ አብን የማህበራዊ ሚዲያ መልእክት ላይ በመመርኮዝ የምርጫ ህጉንና የምርጫ ዘመቻ መመሪያን በሚተላለፉ የፖለቲካ ፓርቲዎችና ግለሰቦች ላይ እርምጃ እወስዳለሁ በማለት መግለጫ አውጥቷል። እንደሚከተለው እናቀርባለን። እንደሚታወቀው ኢትዮጵያ በስድስተኛው አገራዊ ምርጫ ሂደት ተግባራት መካከል ትገኛለች። የምርጫ ሂደት ከፍተኛ እንቅስቃሴ፣ ፉክክርና ክርክር እንደሚኖረው ይታወቃል። በዚሁ መሰረት የፖለቲካ ፓርቲዎች በነጻ ያየር ሰዓት በአደባባይ ቅስቀሳዎች እንዲሁም ደግሞ በምርጫ ክርክሮች እየተሳተፉ እንደሆነ ይታወቃል። ሰሞኑን በአማራ ብሔራዊ ክልል የተለያዩ ትዕይንተ ህዝቦች መከናወናቸው ይታወቃል። የብልጽግና ፓርቲ ለቦርዱ በላከው የቅሬታ ደብዳቤም ሰልፎቹ በአማራ ብሔራዊ ንቅናቄ አብን ፓርቲ መጠራታቸውንና በነዚህም ሰልፎች የብልጽግና ፓርቲ ቢልቦርዶችና ባነሮች መቀደዳቸውን ገልጾ ህጋዊ እርምጃ እንዲወሰድለት ጥያቄ አቅርቧል። ቦርዱም ይህንን አቤቱታ መሰረት በማድረግ ሁኔታውን መርምሯል። ብልጽግና ፓርቲ ባቀረበው አቤቱታ ላይ አብን ለሰልፎቹ ጥሪ ማድረጉን ቢገልጽም በተያዘው ደብዳቤም ሆነ በቀረቡ ማስረጃዎችም ሆነ ቦርዱ ባከናወነው የሚዲያና የማህበራዊ ሚዲያ ማጣራት ሰልፎቹ በአማራ ብሔራዊ ንቅናቄ መጠራታቸውን የሚያሳይ ማስረጃ ማግኘት አልቻለም። በዚህም የተነሳ ሰልፎቹ ከምርጫ ወይም ከፖለቲካ ፓርቲዎች ጋር ቀጥተኛ ግንኙነት ስላላገኝባቸው በተከናወኑት ሰልፎች ላይ የተንጸባረቁ ሐሳቦች፣ መፈክሮችና ተያያዥ ጉዳዮችን መመርመር አላስፈለገውም። ነገር ግን ሁነቶቹን አስመልክቶ በሚዲያና በማህበራዊ ሚዲያ የተሰራጩ ከሰልፉ ጋር የተያዙ የፖለቲካ ፓርቲዎችና እጩዎችን እንቅስቃሴዎችን የክትትል ስራ አከናውኗል። በዚህም መሰረት አንደኛ የአማራ ብሔራዊ ንቅናቄ አብን ሰልፎቹን ተከትሎ በወጣቸው መግለጫዎች ጥላቻ ዘል ንግግሮችን፣ ግጭቶችን ሊያባብሱ የሚችሉ አገላለጾችን የሚጠቀሙ ተከታታይ መግለጫዎችን በማውጣት ከምርጫ ፉክክር መንፈስና ስነ ምግባር ውጪ የሆኑና በሕግ የተቀመጡ የምርጫው ተቀባይነት የሌላቸው አገላለጾች ወይም ንግግሮችን ተጠቅሟል። ከነዚህም መካከል ፓርቲው ሚያዝያ 12 ቀን 2013 ዓ.ም ተመረጠ በይፋዊ የፌስቡክ ገጹ ባወጣው መግለጫ የኢሃዲግ አማራ ጠል ትር ና የዚሁ ውሉድ የሆኑ የጥላቻ ፖሊሲዎች፣ አሰራሮች፣ ህግጋትና መዋቅሮች ቀጥተኛ ወራሽ የሆነው ፋሽስታዊ ተረኛ ኃይል በአገራችን በተለያዩ አካባቢዎች በሚል በተፎካካሪ አካላት ላይ የሚጥላቻን ያዘለ ግጭት ቀስቃሽ የሆነና ሰብአዊነትን የሚነካ ንግግር ሚያዝያ 11 ቀን 2013 ዓ.ም በአጠቃላይ በአማራ ህዝብ ላይ ባልተቋረጠ መልኩ የሚፈጸሙት መንግስት መራሽ የዘር ፍጅት በገለልተኛ ኮሚሽን በጥልቀት ተጣርተው የሚል ግጭትን የሚያነሳሳ ትክክለኝነቱ ያልተረጋገጠ ክስ ሚያዝያ 10 ቀን 2013 ዓመተ ምህረት መላው የአማራ ህዝብም የተከፈተበትን አጠቃላይ የህልውና አደጋ በመገንዘብና ለደህንነቱ የሚያስብለት መንግስት እንደሌለው በመረዳት ራሱን ለመከላከል ተፈጥሯዊ መብቱን እንዲሰራበት አብን በአጽንኦት ያሳስባል የሚል ኃይል መጠቀምንና ግጭት የሚያነሳሳ ንግግር ሲያስተላልፍ ቆይቷል። በእነዚህ አገላለጾችም ኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162 ዝባር 2011 አንቀጽ 132 ንዑስ አንቀጽ 2 ሀና ለላይ የተቀመጠውን ማንኛውም ውድድር ውስጥ ያለ አካል ግጭት ቀስቃሽ የሆነ ወይም የግል ስብናን የሚነካ ቋንቋ ማስወገድ አለበትና በማንኛውም መልኩ ላመጽ የሚጋብዝና በግለሰቦች ወይም በቡድኖች ላይ ስጋትን የሚጭር የቋንቋ አጠቃቀም ማስወገድ አለበት የሚሉትን ድንጋጌዎች ባወጣው መግለጫ ጥሷል። ከዚህም በተጨማሪ በምርጫ ቀስቀስ
በተጠቀሰው ወቅት ስላለው የቋንቋ አጠቃቀምን የሚደነግገው የምርጫ ስነ ምግባር መመሪያም አንቀጽ 20 ዝባር 8 ላይ የተጠቀሰው የምርጫ ውድድር ቅስቀሳ በሚያደርግበት ጊዜ በማንኛውም ሰው ላይ ጥላቻን ወይም የኃይል ተግባር እንዲፈጸም የሚያነሳሳ ንግግር ወይም ጽሑፍ በበራሪ ወረቀት በፖስተር ወይም በፎቶግራፍ ከመስተላለፍ መቆጠብ አለበት የሚለውን ድንጋጌ ተቃራኒ ሆኑ መግለጫዎችንም አውጥቷል። በመሆኑም እነዚህ መግለጫዎች በምርጫ ዘመቻ መካከል መደረጋቸው የምርጫውን ሰላማዊነት ከመጉዳቱም ባሻገር ያልሰነጠነ ፉክክርን ያበረታታል። ይህም ቦርዱን በእጅጉ አሳስቦታል። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ከዚህ አይነት ተግባር እንዲቆጠብ ባጽኖት እያሳሰበ ተመሳሳይ መልእክቶች ወይም ስርጭቶች የሚቀጥሉ ከሆነ እጩ እስከ መሰረዝ የሚደርስ አስተዳደራዊ እርምጃ ሊወሰድ እንደሚችል ያሳውቃል። ሁለተኛ፣ በሌላ በኩል በዚሁ ሁነት ዙሪያ ንግግርና መግለጫ የሰጡ ኢዜማ፣ ብልጽግና፣ ኦፌኮና ሌሎች ፓርቲዎችንና እጩዎች ንግግሮች ላይ ክትትል አድርጓል። የፖለቲካ ፓርቲ እጩ በምርጫ ህጉ በምርጫ ዘመቻ ስነ ምግባር ደንብ እንደሚገዙ እየታወቀም በይፋዊ የማህበራዊ ሚዲያ ገጾቻቸው ጥላቻን ያዘሉ ንግግሮችን እንዳስተጋቡ ቦርዱ አስተውሏል። የብልጽግና ፓርቲ ጩና ስራ አስፈጻሚ አባል የሆኑት አቶ ታዬ ደንደአ በሚያዝያ 12 ቀን 2013 ዓ.ም ምረት በማህበራዊ የሚዲያ ገጻቸው ላይ በይፋ የአማራ ብሔራዊ ንቅናቄን ሲገልጹ ዋንኛው የኢትዮጵያ ፖለቲካ ካንሰር የሆነው አብን ትናንት ባህር ዳር ላይ በሚል አገላለጽ የተጠቀሙ ሲሆን ፖለቲካ ፓርቲውን ወንድማማቾችን ያገዳደለው ራሱ አብን መሆኑን በትክክል ይረዳል በማለት ያልተረጋገጠ ክስ አቀርበዋል። ይህም ከተወዳዳሪ እጩዎች የሚጠበቀውን ግጭት ቀስቃሽ የሆነ ወይም የግል ስብናን የሚነካ ቋንቋ ማስወገድ አለበትና በማንኛውም መልኩ ለአመጽ የሚጋብዝ በግለሰቦች ወይም ቡድኖች ላይ ስጋትን የሚጭር የቋንቋ አጠቃቀም ማስወገድ አለበት የሚሉትን ድንጋጌዎች እየጣሰ ነው። በተለይም እጩዎች በመሰል ንግግሮች የምርጫ ሂደቱን ስጋት ላይ መጣል አግባብ አለመሆኑን መረዳት እንደሚገባቸው ቦርዱ ባጽኖት ለመግለጽ ይፈልጋል። በመሆኑም እጩዎች በግልም ሆነ በፓርቲ በሚንቀሳቀሱበት ወቅት መከተል ያለባቸውን ስነ ምግባር ደንቦች ተከታትለው እንዲያስፈጽሙ እያሳሰበ ተመሳሳይ ጥሰት በሚፈጽሙ እጩዎች ላይ አስተዳደራዊ እርምጃዎችን እስከ መውሰድ ሊደርስ እንደሚችል ያሳውቃል። ሶስተኛም፣ በተጨማሪም በማህበራዊ ሚዲያ የተሰራጩ ምስሎችና ቪዲዮዎች እንደሚያስረዱት የብልጽግና ፓርቲ የምርጫ ቅስቀሳ ባነሮች ተቀደዋል። ይህ ተግባር በማንም አካል ቢፈጸም በምርጫ ህጉ 1162/2011 መሰረት የምርጫ ወንጀል ነው። ዜጎች በተለያዩ መልኩ ሐሳባቸውን በሚገልጹበት ወቅት የምርጫ ሂደቱን ከሚያውኩ የስነ ምግባር ጥሰቶችና ተመሳሳይ ወንጀሎች እንዲቆጠቡ ፓርቲዎችም እጩዎቻቸው፣ አባሎቻቸውና ደጋፊዎቻቸው በተመሳሳይ ሁኔታ እንዲቀሳቀሱ እንዲያስተምሩና እንዲያሳስቡ ቦርዱ ያስገነዝባል። የኢትዮጵያ ብሔራዊ ምርጫ ቦርድ ሚያዝያ 15 ቀን 2013 ዓ.ም። የተከበራችሁ እና የተወደዳችሁ የሸገር ታይምስ ቤተሰቦች፣ የምርጫ ቦርድ መግለጫና በሰሞኑ በአማራ ክልል በተደረጉ ሰልፎች ላይ የተንጸባረቁ ሐሳቦችን ተከትሎ በፓርቲ መሪዎችና በፓርቲዎች አማካኝነት የተስተጋቡ ሐሳቦች ላይ የምርጫ ቦርድ ያወጣውን ማስጠንቀቂያና የብልጽግና ፓርቲን ክስ ላይ መሰረት ያደረጉት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሸገር ታይምስን ላይክ፣ ሼር እና ሰብስክራይብ አድርጉ መልእክታችን ነው። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ቀን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።